የተገባኝን ነው እስኪ ያገኘውት ሁሉ የተገባኝን ነው ያገኘውት ሁሉ ያለኝን ነው እግዚአብሔር ከተገባንን ነገር በላይ አይሰጠንም ከተገባንን በታች ደግሞ አያደርግም ሁሉን ነገር እሱ ለማባበል አንዳች ነገር ለመደለል የሚያደርገው ነገር የለም ሁሉን ወደ ሰው የመጣ ነገር ሁሉ በክርስቶስ ሁለት አሁንላችንምኛ ስለ እግዚአብሔር ሰማነው ወይም ደግሞ ስለ እግዚአብሔር አወቅነው በሁለተኛ ውልደት በአዲስ ኪዳን በክርስቶስ በኩል ስላወቀን ኦሪጅናሊ እግዚአብሔር አስቀድሞ ከሱ ጋር እንዳለን ታሪካችን ወይም ደግሞ እኛ ማነት ተጀመረው ከዚ ከመስቀል ስራ ብቻ እንደሆነ አታስቡ ይህ የእግዚአብሔር ዓላማ ከሰው ጋር ያለው ህብረት ወይም ከሰው ጋር ያለው አንድነት በዚህ ከ2000 ዓመት ጀምሮ ይጀምራል ማለት ነው እግዚአብሔር ሰውን ሲያስብ የጀመረው በዘፍጥረት 1 ምንድነው 26 ባለው ቃል ነው እግዚአብሔርም አምላክ ሰውን በምንድነው በመልካችን በየትኛውም ዘመኑ በየትኛውም ክፍለ ዘመኑ የመጀመር አዳም እኮ ወደዚህ ምድር ላይ ለመግባት የመጀመሪያው ሰው ሆነ እንጂ በእግዚአብሔር ሐሳብ የታሰብነው ሁላችንም እኩል ነው የሱ ቀን እድሜ በስጋ የመጣበት ቀን ከኛ የመጀመሪያው ነው እንጂ በእግዚአብሔር ማይንድ የታሰብነው ሁላችንም እኩል ነው ስለዚህ ዘመንና ወቅቶቻችንን ጀምረን ወደ ምድር ላይ እንድንመጣ የመጣንበት ዓለም ነው ግዜ ይላልየው እንጂ ሰው ሁሉ ሰው የሚባለው ፍጥረት ከናትና ከአባቱ ከተገኘበት አድገር ወይም ካለ ማንነት የሚጀምር ሳይሆን ያንተ ያንቺ ጅማሪያችን መገኛችን ምንጫችን እግዚአብሔር ነው እግዚአብሔር ምንጭና መገኛዬ ከሆነ ኦሪጅናል መልኬ ኦሪጅናል ማንነቴ የሚጀምረው ከእግዚአብሔር ስለሆነ ራሴን አሁን በማቅበት ዕውቀት ሳውን መመከው እሱ እኔን በሚያቅበትን ዕውቀትን ለማያስ ባደኩ ቁጥር ነው ትክክለኛ ህይወቴን መኖር ምንም መጀመረው ትክክለኛ ላይፌን መጀመረው ከዚህ ብርሃን ነው ስለዚህ ሁላችንም የመጀመሪያው ነገር ሁሉ ካላወቀን አሁን ሁለተኛ ጊዜ አለ የምንደው ነገር ሁሉ ትርጉም አይገባንም ስለዚህ እግዚአብሔር ማንንም ሰው ዛሬ የሰጣውን ነገሮች ሁሉ ተሻሽሎ እግዚአብሔር መጥቶ ያረጋው ነገር የለም እግዚአብሔር ቀድሞ በክርስቶስ በኩል ወይም በእግዚአብሔር በሐሳብ ውስጥ ሰው ልጆችን ሁሉ በመልኩና በአምሳሉ ፈጥሮታል ስለዚህ በእግዚአብሔር መልኩ ውስጥ በእግዚአብሔር አምሳል ውስጥ ካለ ስኬት ካለ ረፍት ካለ ዝናና ክብር የበለጠ ለሰው የሚገኝ ነገር የለም በምድር ላይ የምታዩአቸውን ዩኒቨርስን ሁሉ ሰማያትን ሁሉ የፈጠረበት ምክንያት አንተና እኔ እንድንገለገልበት ለኛ እንድታዘዙ ነው እንጂ እኛን እንዲያስደንቁ የተፈጠረ ነገር የለም ማንንም ሰው ዛሬ በሰራው ቤት ላይ የሚደነቅ የሚወድቅ የለም አይዮ ተደነቅኩ ብሎ የሚወድቅ የለም አስውበ በወርቅ በተሰራው የሰራው ቤት መኖሪያ ነው አቤት ይህን ቤት አትሼ ፌንት ወጠቁ አትልም ተደነቅኩኝ ተገረምኩኝ አትልም ለምን ካንተው ጥበብ ይወጣ ነው ዛሬም ማናችንም እግዚአብሔር በምድር ላይ ያደረጋቸው ነገሮች ሁሉ ጨረቃ ኳክብቶች ሁሉ በዚህ ስጋ ልብሰን ስንኖር እኛን ሊያገለግሉ የሚችሉ እኛን ለመጥቀም የሚችሉ ሲስተሞች ናቸው እኛ ስንኖር እኛን ለመጠቀም እኛን ለማገልገል ክቡር ለሆነው ሰው ምን ያደርጉ ናቸው የተሰሩ ናቸው እኛ ግን ይሄንን ሁሉ ላንተና ለኔ በተሰራው ዓለም ላይ ሆነን እኛ የራሳችንን ክብር ሳናቅ የጨረቃን ክብር ለማጥራት እንጠራለን አቤት ፍጥረት ኔቸር ያብት ደነቃለ የመጀመሪያው የሆነው ነገሮች ሁሉ የሆነው ካንተ ምክንያት ነው አሁን አንድን ሰው የሆነ አደገኛ በጣም የተሻለ ከባድ የሆነ የኢኮኖሚ ወይ ደግሞ አስደናቂ ቤት ውስጥ ስትኖሩ የመጀመሪያ ቤቱን ስታዩ ወደ አይምሮአችሁ የሚመጣው በዚህ ቤት የሚኖረው ሰው ማን ነው ለምን የሚኖርበት ቤት ያለው ክብር የሚያንጸባርቀው ማን ነው አሁን አንዳንድ የሆነ ጥንታዊ እንትኖችን ለመጎብኘት ስትሄዱ ይሄ እንዲህ ነበር ያችሁ ታስቡ ባክታረጉና እዛ ቤት የነበሩ ሰዎች ያላቸውን ክብር ያላቸውን ትልቅ ዕውቀት ያላቸው ማለት ነው ወደ ማይንዳችሁ ይመጣል ልክም እንደዚሁ እኛ ውጭ ካለው ከተሰራው ነገር ሁሉ በላይ ወተን መጀመሪያ ራሳችንን ምን ያህል ክብር እንዳለን ለማወቅ የምንነሳው ከቁሳዊ ነገር ተነስተን ሳይሆን
ከወላጅ አባታችን ነው። አንተና እኔ በመድር ላይ የመጨረሻ ሰው ዛሬ ይያመለከ ይያለ የደነቀ አንተ አትገኘም ብቻን ማንንም ክብር የለም ያንተ ብቻ ነው አትበል። እግዚአብሔር የኔ ብቻ ነው ብሎ አላስተማረን። የኔ የሱ ብቻ ነው ብትለው እግዚአብሔር እንዲህ ደምቋል እንደዚህ ከብሯል እንዲህ ተውባል ብለ ብትዘምርም ብንናገርም እግዚአብሔር ግን አለ ያ ክብር ያ ማንነት በመልኬና በአምሳሌ ለፈጠርኳቸው ልጆች በፍቃዴ ምን አረጋጋቸዋለሁ ሰጥቻቸዋለሁ። ስለዚህ እግዚአብሔር ያከበረን የሱን ያህል ይሄንን ጸልየክ አምልከክ ዘምረ ሰጥተ የምትወርሰው ነገር አለ። በእውነት ቃል እግዚአብሔር ሳይሸወድ አስቦ ምን አረገን ወለደን። ሲወልደን ያለን ነገሮች ያለውን ነገሮች ሁሉ ሳይሳሳ ምን አረገን ሰጠ። ግን እኔና አንተ ይሄንን የተከበርነው ያለነው የራሳችንን ክብር ሳናይ በምድር ላይ ኃጢአት ምክንያት ሰው ከእግዚአብሔር ስለተለየ መንፈሳዊ ዓለም ካለው ክብር ይልቅ ስለወረደ ስለወደቀ ወደ ምድር ስታንዳርድ ዝቅ ስለአለ ወደ ስጋ ደረጃ ስለወደቀ ራሱን በቁሳዊና በውጫዊ ነገር መመዘንና ማየት ጀመረ ማለት ነው። ከዛ በኋላ ሰውም ከዚህ ክብር ስለወደቀ እቺ ምድር እንኳን በምን ምክንያት እንደተፈጠረችለት አያውቅም። በነሱ ምክንያት እንደመጣች እንኳን አያውቅም። ስለዚህ ነው ብዙ ጊዜ የምንለው አዳም ለፍጥረቶች ሁሉ ህይወትን ወይ ማንነት ሰጪ ነበር። አንበሳውንም ሁሉንም ነገር እንዲሆኑ ማንነትን ሰጥቶ የፈጠራቸው እሱ ነበር። ግን ከወድቀት በኋላ የወደቀው ሰው ሂድና ከጉንዳን ተማር ተባለ። ከእንደገና ጻድቅ ምን እንደሆነ እንዳንበሳ ነው ተብሎ ተሰጠው ማለት ነው። አንበሳን ነበርም ደፋ ማስፈራራቱ ሁሉ አስፈሪነቱ በመድር በፍጥረት ላይ ሁሉ የሚገለጠው ሰው ነበር። ገዥነት ያንተ ነበር። ነገሮችን በትክክል የምታቀው አንተ ነበርክ። የሁሉ ነገር ምንጭ ለምታየው ነገር ሁሉ ባለቤት አንተ ነበር። ዛሬ ምን ያህል በመድር ላይ ከፍ ያላችሁ ሰዎች እንደሆናችሁ ማየት ካልቻላችሁ አሁንም ወንጌል ወደ እናንተ የመጣበትን መንገድ አልገባችሁ ማለት ነው። ስለዚህ እግዚአብሔር በመድር ላይ ወደቀው ይሄ መጽሐፍ ቅዱስ የተጻፈበት ዋናው ዓላማ ዋናው ፐርፐዙ እኔና አንተን ከወደቅንበት ጨለማ በነፍስ በኩል ነክተን ወደ ኦሪጅናል መልካችን እንድንመለስ ነው እንጂ ሌላ ታሪክ አይደለም። እኔና አንተ እኮ ከዚህ መጽሐፍ በፊት ነው እግዚአብሔርን የምናቀው። ለምን አንተና እኔ ተወልደናል ማለት ነው። አሁን ስለወድ ለምጥቅስ አይደለም የኛ መጨረሻ አይደለም። እግዚአብሔር በዘፍጥረት ምዕራፍ 1 ሲወልዳችሁ ታስባችኋል። ባንወድቅ ፌል ባናደርግ ኖሮ መጽሐፍም አያስፈልገንም ነበር። አጥናው ተብሎ የሚሰጥ ነገር የለም። የምታቀው በህብረት ውስጥ ነው። ወላጅ አባትን በቃ አባቴ ነው የምትጠራው። የሚጻፍልም ይነገርን ነገር የለም አትሩ። ልክ በቤታችን ሁሉም ልጆች አባትና እናትን እንደሚያውቁ ነበር የሚያውቁት። የትኛው መጽሐፍ የለም እኛ ቤት ውስጥ። እነሳለም ይደራደሩበት መጽሐፍ ቅዱስ የላቸውም እዛ ውስጥ። አባቴ ምን ይወዳል? ቆሮንቶስ ምዕራፍ 6 ብለው የሚያጠኑት ነገር የለም። ግን ምጠይቁት አባትን ታቋለ ብትሉት ፈገግ ይላል። አላውቀውም ማለት አይቻልም። ኢየሱስ እንደዚህ አለ። አባቴን አላውቀውም ማለት ምንድነው? አልችልም። አላውቀውም ብለው አሻለው። ለምን? ወላጅ አባቴን ማወቅ ተፈጥሯዊ ነው። እስኪ ወላጅ አባቴን ማወቅ በሉ እስኪ። ተፈጥሯዊ ነው በሉ እስኪ። አባቴን አውቀዋለሁ በሉ እስኪ። የሚያስደንቀው አላውቀውም ስትል ነው። የወለደህን አባት ታውቀዋለህ። ስለዚህ ይሄ ጥቅስ የተጻፈልህ እንኳን ደንዝዘን ስጋዊ ዓለም ስለገባን በነፍስ በኩል አንተ የምተኛ ንቃ ተብሎ ሊያነቃ ነው። ስትመለስ ግን የምትመለሰው ወደ ኦሪጅናል ክብር ነው። ወደ አባት ነው የምትመለሰው። ወደ ተፈጠርክበት አደገኛው ክብር ነው። ስለዚህ ሰው ልጆች የከበሩት የቱን ያህል ነው? በለበሱት ልብስ፣ ባሉበት አገር፣ ወይ በሚነዱት መኪና፣ ወይ በሚኖርበት ቤት ሳይሆን ያንተና የኔ ክብር የአባታችን ያህል ነው። ከማንኛውም ፊዚካል ማንነት ውስጥ ሰው ፈጽሞ ማንነቱን ባይወድቅ ኖሮ በፕሮፌሽኑ ቀጥሎም በጾታው በውጫዊ በአገሩ በምድራዊ መልክ ሊጠራ አያስብም ነበር። ውድቀት ነው በእግዚአብሔር ባልሆኑ ነገሮች ላይ ራሳችንን እንድናውቅ ያደረገ። ዛሬ ማናችንም
ስለማንነታችን ፈጥኖ የሚመጣው በመንደር የወረስነው ህይወት ነው። የምትነቀው ወይ ዳህነት ወይ አብታምነት ወይ ፕሮፌሽን ወይም ደሞ ሴት ወንድ ባሪያ ጫዋ የሚባለው መልክ ነው ባንተ ውስጥ ተቀርጾ ያለው። ስለዚህ ነው እነዚህ ነገሮች ሁሉ ለብዙ ነገር ስቃይ አሳልፈው የሰጡን ከእግዚአብሔር ውጭ ነን ብለን ያወቅንባቸው አውቀቶች ናቸው። ዛሬም ልክ ኢየሱስ አንተ የዚህ ቤት ሰምነ አንተ የዚህ አገር ዜጋ ነህ አንተ እንደዚህ ነህ ሲሉት ራሱን የሚጠራው በአንድ መልክ ነበር። እኔ ሄያው የማን ልጅ ነኝ? የእግዚአብሔር ልጅ ነኝ። በምድር ላይ በሚኖርበት በማንኛው ውጫዊ ነገር ራሱ ለክቶም አይቶም አያውቅ። ለምን? ኦሪጅናል ክብር ውስጥ የነበረ አንድያ ልጅ እሱ ነበር። ኢየሱስ አንድያ ልጅ ሆኖ ብቻ አቀረም ሞቶ ከተነሳ በኋላ ደግሞ ብዙ ልጆችን ወደ ክብር ምን አርጓል? አምጥቷል። ስለዚህ አንተም ወደ ኦሪጅናል ክብር ምን አርጋቸዋል? ተመለሳቸዋል። ስለዚህ ልትመኩ ልትዝናኑ ሪላክስ ልታረጉ የሚገባው አንድ ነው ታለ አባታችሁ ስለናንተ ማን እንደሆነ ያን በማወቃችሁ ልትመኩ ይገባል። የምንመካበት በምድር ላይ አንዳች ነገር የለም። ሰው ሁሉን ይወድስ ከዚህ ውጭ ባሉ ነገሮች ላይ አውቆ ራሱን በዚህ ነገር ቢያደርግ ቢቸገርም ከፍ ቢልም እግዚአብሔር አባታችን ሳናቅ ያለንባቸው ከፍታዎች ሁሉ መሰረት የላቸው። ግዜና ሰዓት ተጠብቀው መናዳቸው አይቀርም። ስለዚህ ሁላችንም እግዚአብሔር አባትን ወደ እግዚአብሔር ስትመለከቱ ራሳችሁን ተራ እንደሆናችሁ ምንም አቅም እንደሌላችሁ እግዚአብሔር ልክ እንደሆነ እንዳዝን አዝኑና በቃ አሳዝናችሁት የሆነ ነገር ሊሰጣችሁ የመጣ ብላችሁ አታስቡ። አይደለም እግዚአብሔር አባት ላንተና ለኔ እሱ አባት ነው። እኛ ባናቀውም እሱ አባታችን ነው። ስለዚህ የሚወደን እንደ ገዛ ቤተሰቦቹ ነው። ኢቭን ህይወቱን ቢያስከፍለው እንኳን ላንተና ለኔ ለመከፈል ወደኋላ አላለም። ስለዚህ ህይወቱን እስከ መስጠት ድረስ ምን አደረገ ማለት ነው? ወዶናል። ሰጥቶም ደግሞ ምን አድርጎታል? የተከፈለልን ዋጋ የኛን ቦታ ያሳያል። ስለዚህ አንተና እኔ ራስን ጥቂት አድርገ ልትመለከት አይገባም። ኃጢአት ማለት ይሄ ነው የሚጀምረው። ስለ ራስ ሮንግ የሆነ ኢሜጅ ማያዝ ክፉ ኃጢአት ይሄ ነው። በጣም ሞት ማለት ነው። ስለዚህ ፈጽሞ በእግዚአብሔር ፊት ስትቆሙ ያልተገባኝን ነው እያሉ የሚዘምሩ ሰዎች አሉ። ያልተገባህን ሊሰጥህ አልጠራህም፣ የተገባህን ነው ያገኘው። ያልተገባውን ያገኘ ሰው የለም። ያገኘው ሁሉ ምን ያደረገው ነው? የተገባህን ነው። ያልተገባኝ እንድትል ያደረገ አንድ ነገር ነው። ያልተገባኝ ብለን የዘመርነው እኛ ነው እንጂ እግዚአብሔር አልተገባችሁም ብሎ ያሰበው ነገር የለም። ያልተገባ ሆኖ እንድታስብ ያደረገ ምንድን ነው መሰላችሁ? የጠፋው ልጅ ምሳሌ ሳያችሁ፣ በቤት ውስጥ ይኖር ነበር። ተንደላቆ የፈለገውን ነገር እየበላ እየጠጣ ተዝናንቶ በሞገስ በዝና የሚኖር ሰው ነበር። አንድ ቀን ወጣና ሄደ፣ ኮሚኒኬሽን በጠሰ። ስለዚህ ራቀና ሄደ፣ ወደሚፈልገው ዓለም ሄደ። ከዛ ዲስታንስ ሲርቅ ብዙ እውቀቶች ይቀይራሉ። ስለዚህ ሰፈሪንግ ኑሮ በተለያየ ነገር ብዙ ነገር አስተማረው። ከዛ ወረደ የአሳማን ምግብ ለመብላት መስከረ እስኪመኝ ድረስ ያንንም የሚሰጠው የለም። ስለዚህ ይሄ ችግርና መከራ ወደሱ እየጠጣ በሚመጣበት ጊዜ ሐሳብ መቀየር ጀመረ። ስለዚህ ምን አለው ማለት ነው? እኔ አለ ማን ነው ያለው? የእግዚአብሔር ቃል ስላለ እግዚአብሔር አሰበው አይደለም፣ ይሄንን የጠፋው ልጅ አሰበው ሐሳብ ነው። አንዳንዴ ባይብልን ስታነቡ ማወቅ አለባችሁ። ሁሉ እግዚአብሔር ቃል እኮ እዚህ ጋር ለትምህርት ጻፈው እንጂ ሁሉ ከቃል አይወጣም። ለምሳሌ ኢየሱስ በመርከቡ ኋላ ሄደ የሚለው ቃል አይደለም፣ ይሄ ጉዞ ነው የሚናገረው። አሁንም እዛ ቦታ ላይ ልመለስ ሲል ይሄ ሰውየው ሐሳብ ነው እንጂ እግዚአብሔር ሐሳብ አይደለም። ነጥላችሁ ማንበብ አለባችሁ። ቅዱስ ቃል ሁሉ እዚህ ያለው ብቻ አትበሉ ማለት ነው። እዚህ ማይንድ ውስጥ የጣን ማይንድ አለ፣ የእግዚአብሔር ማይንድ አለ፣ የሰው ማይንድም አለ። ከፋፍላችሁ ማወቅ አለባችሁ። ግን ሁሉ የተጻፈልን ለማን ነው? ለትምህርታችን አይደለ? እንትና ሲወርቅ እንዳትወርቅ ልትዘብሎ እንጂ ዳዊት ወድቋል ብለህ እንድትወርቅ አይደለም የተጻፈልን አይደለ? እዚህ ሁሉን ነገር ቅዱስ ቃል አይደለም፣ እዚህ ውስጥ ቅዱስ ያልሆነ ቃል አለ እዚህ ውስጥ አይደለ? አዎ፣ በደንብ ማወቅ አለባችሁ። ስለዚህ ያለች ምን አለ ማሰብ ጀመረ ማለት ነው። አሁን እንግዲህ አለ እንደ ልጅ
ምን አለው? እንደ ልጅ ባልቆጠር ምን እንዳለ? እንደ ባሪያው ሄጄ ፍርፍር ልብላ አለ። ወደ ፍርፍር ደረጃ ያወረደው ወደ ባርነት ያወረደው የኃጢአት አሳሰብ ነው እንጂ የእግዚአብሔር ርግማን አይደለም። በመግብ ደረጃ እንዲወርድ አሁንም ሰዎች ለዚህ ያልተገባኝን ይያሉ የሚያስባቸው ይሄ ያንተ ሐሳብ ነው እንጂ እግዚአብሔር ሐሳብ አይደለም። ያንተን ሐሳብ ተነስተው እነትን ታረክ አታስብ። ኤክስፒሪየንስን መስበክም መዘመርም አይቻለም። መዘመር ያለበት እግዚአብሔር ያሰበልህን ብቻ ነው። ቃልህን እዘምራለሁ ነው የተባለው። ልምዴን እዘምራለሁ አልተባለ። ወው ፕሬስ ጋድ። ስለዚህ ምን አለማቱ እኔ እንደ ልጅ ባልሆን ባልቆጠር ይሄን ሁሉ ያሳሰበው እግዚአብሔር የለበትም። የራሱ ፕላን አንታች እግዚአብሔር አሳብ የለበትም። ከመንፈስም አልተማረ ምንም ማለት ግን የሄደበት የደቀቀበት የኖረው ህይወት የሰጠው እውቀት ነው። ግን ደስ ይለው አንተ እንዲህ ብታስብም እግዚአብሔር ካሳው አይቀየርም። ያንተ ሐሳብ ወርዶታችሁ ታ ቢፈተፈጥም እግዚአብሔር ስለአንተና ስለኔ ያለውን ሐሳብ አንታችም ቀን ቀይሮ ስለዚህ ያልተገባ ምን አለማት ነው ዝቅ ልጅ ቢፈልግም ልጅ ስለሆነ ከማንነቱ ሊወርድ አይችልም። አንተ እሱ ሬዲ ሆኖ ኮምፕሊትሊ ባሪያ ተብዬ በኩርኩም ተብዬ በልግባ አጠፍተ መጣውን ብር ምናምን ምናምን ተብሎ እንዲቀበለው ብሎ ራሱን በፍርፍር ደረጃ አውርዶ ኩስ ኩስ እያለ መጣ ማለት ሲመጣ እግዚአብሔር ደስ አለኝ ተቀጣ አይደለ ምናምን አለ። ቋንቋም አላወራም። ልጄ መቷል ያለው ኦ ፕሬዝ ልጄ መቷል። አባት እዛው ነው ቀድሞ እንደነበረ። ያልተገባውን ሳይሆን የተገባውን ነው የሰጠው። አንተ ታች ወርደህ ብትመጣም እንኳን ቦታ እዚህ ጋር ነው። አልፈልግም ብትል እስክታውቅ ድረስ ይመክራል እንጂ በአንተ ሐሳብ እግዚአብሔር አይቀየርም። ስለዚህ ምን አለ? ራቁቱን ባዶውን ሆኖ ቢመጣም ሁሉ ነገር መጣ አባት እዛው ነው ስፍራውን አልቀየረም። ስለ ጥፋቱም ስለምንም አላወራም። ከድርጊት በላይ አንተ ትበልጥበታለህ። ከጠፋው በላይ አንተን ይወዳል እግዚአብሔር። ስለዚህ ስላንተ ሲያስብ በማንነቱ እንጂ በጥሩነቱ ወይ በመጥፎነቱ አስቦ አይቶም አያውቅ። ሃይማኖት ነው ካንተ ውጭ ባለ በሁለት ነገር የሚያቀ ወይ በጥሩነቱ ወይ በመጥፎነቱ ወይ ባለ በውጫዊ ነገር የሚመዝነ ሰው እንደሚያያችሁ አላይማኖት ይሄ ነው ማለት። እግዚአብሔር በለበስከው ልብስ ገምቶ ቀጥሎም በማንነቱ አይቶ አያውቅም። ጥሩም ደግ ብሎ አያውቅም። እግዚአብሔር የሚመለከተው አንተን ነው። ስራ ወይ ኑሮ ለውጥን ካገኘ ወይ ማንነትን ካገኘ በኋላ የምትኖረው ህይወት ነው። ስለዚህ ልጁ ሐሳቡን ቀይሮ እታች አድርጎ እንደ ባሪያ ቢመጣም በል እንግዲህ ይሄ ነው ስፍራችን ምግብላ በቃ ይዞ አይደለም ያለው። ወዲያው ወደ ቦታው መለሰው። ልጄ ሞቶ ነበር አሁን ምንድነው ሕያው ሆኗል። ስለዚህ ፍሪዳውን ምን አርጉለት እረዱለት። ፍሪዳውንም ለምግብ አይደለም ለሰለብሬሽን ነው የታነገለት። ተርቦ አይደለም ማለት ነው። ለምን በቦታው ካለ ሳይጠይቅ ሁሉ ነገር ምን ያደርጋል ይቃል። ስለዚህ አንተና እኔ በኖር ነው ሩቅ የሆነ አስተሳሰብ እግዚአብሔርን በዛ ሐሳብ አታስቡት። ራሳችሁን ዛሬ በጣም ብዙ ሰዎች በአብቀኝ ተቀምጣችኋል ሲላችሁ የማይዋጥልን ራሳችንን በውጭ ስለምን መዘን አባታችን ግን ሁሉ ነገር አልፎ ሰብሮ ወደ ቀድሞ ስፍራችን ሁላችንም እናርጉላል መልሶናል። ስለዚህ ያገኛችሁት ክብሮች ሁሉ ቀድሞ ስለነበራችሁ ነው። አዲስ ኪዳን ላይ ወደ ሰው የመጣው ተሻሽሎ የመጣ አንዳች ነገር የለም። ቀድሞ ያለ ልጆች ነበራችሁ ወደ ልጅነት ተመለሳችሁ። የልጅነት ክብር ነበራችሁ ወደ ልጅነት ክብር ምን አደረጋችሁ ተመለሳችሁ። ብርሃን ነበራችሁ ወደ ብርሃንነት መጣችሁ። ድሮም በፍቅር ነበራችሁ ወደ ፍቅርም ተመለሳችሁ። ሌላ እግዚአብሔር አሻሽሎ የሰጠው አንዳች ነገር ሰው ክብር ሆኖ ሳለ ነው የሚለው ክብር ነው። ከእግዚአብሔር ቤት ወጥተህ ብትሄድ ሌላ ማልክ ልታመጣ ትችልም። ክብርን ይዘው ነው የምትሄደው። ልጅ ተብለ ያስከውን ክብርን ይዘው የምትሄደው። ይህን ክብር ብትንከባለል ጫካ ብትገባ ምን ብትል የፈለገ ነው ምትል ልታጠፋው አትችልም። ያው የልጅነት ክብር ከአንተ ጋር ነው የሚቆረው። አሁን የኔ ልጅ እኔ ጋርም ኖረ ከእኔ ውጭም ኖረ ልጅ ነው። በእኔ ቤት ዝናና ክብር መጠራቱ አይቀርም። ይሄንን በየትኛውም ህግ ሊፍቀው አይችልም። በቃ አንዴ ይሄንን ስም ወርሷል። ስለዚህ
كبر هونو سال نو جن راسو اندمنا ايه قطر مكتور تشلال جن يان كبر لتاتاو اتشل بزي درجة راس لتاي تشلال اهين نگر دمو اتاك مول تولو يملس الله انت كو يمان لجنا يكزيابي لجنا راسن سلودك نو بقوساوي نگر لكت اني اندينين بلا يمتساق ايو انت كو ملكنا باري يماني مثلا يكزيابي سلزي راسن بزي وچاوي نگروچ عيتك لتساق ايا يقبا سلزي اكزيابير كلات چننم يملس اللن يتران وده قدمو وده نبرن نگر نونجي وده عديش نگرال تتراجو سلزي اكزيابير من يهيل اندمي وداتشو በመንፈስ ማየት አለባችሁ ክርስትና የመጀመሪያ የሚጀምረው እግዚአብሔር ያደርግልኛል ከሚለው ውጫዊ ነገር ተነስተታችሁ አይደለም መጀመሪያ ተቀባይነት ያገኛችሁት እናንተ ናችሁ ራሳችን ተቀባይነታችን ሳናረጋግጥ አምናለሁ መዝሙር 23 ብላችሁ ብትጠቅሱ ዋጋ የለውም ለምን ወላጅ አባተን ስታክ ታታክ ጥቅሱ ማወቅ አስኪድ ለዚህ ነው እምነታችሁ የማይጸናው ፍቅሩን እናውቃለን ደግሞ ምን አረጋለ እናምናለን የመጀመሪያው የእምነታችን መሰረት እንኳን ምንድነው እግዚአብሔር እንዴት ምን እንዳደረገ እንደወደደ እግዚአብሔር እንዴት እንደወደዳችሁ እግዚአብሔር እንዴት እንዳከበራችሁ በክርስትና ህይወት ላይ ይሄንን መገለጥ ያላገኘ ሰው በክርስትና ቢኖርም እየተቃየ ኖሮ ምክንያቱም ገና እግዚአብሔር ይሰጠኛል በሚለው ነገር መጠበቅ ማለት በጣም ያስጠቃል ይሄ የባርነት መንፈስ ነው ያ አልጠፋው ልጅ ያለው አይነት መጥፋት ማለት ነው በቤት ውስጥ ቁጭ ብሎ አንድ ቀን ሰርቼ አልጠፋውም ቤቱ ተፍተፍ ይያልኩ ነው ያገለገልኩ ነው አንድ ቀን ተነስቶ ፍሪዳም ያርግልኛል ያርድልኛል ብሎ ይጠብቃል አያችሁት ፐርፎርማንስን ማለት ነው ሰርቶ አድርጎ ከአባቱ አቴንሽን አገኛለሁ የሚል ሐሳብ ማለት ነው ሙሴ ነው ስለ ስራ ይነገረን አባታችን እንግዲህ ነገረን ስለ ጅነት ነው ኢየሱስ የነገረን ስለምንድነው? ስለ ራሳችሁን ተናገራችሁ። ጸጋና ሁለትን ተሞልቶ አርሚ ነው? አይደለ? ጸጋና ሁለትን ተሞልቶ ማከላችን አይደል? ሁላችን ከሱ ሙላት ምን አርጋችኋል? ተሞልታችኋል። የተሞላችሁት ክብር ሌላ ነገር ሚንቆረቆር ነገር የለም። እንደ ኢየሱስ ልጅ እንደሆናችሁ አውቃችኋል ማለት ነው። እንደ ኢየሱስ ክርስቶስ ተቀባይነት እንዳላችሁ አውቃችኋል ማለት ነው። ኢየሱስ ወደዚህ ምድር ላይ ለዓለም ብርሃን ሊሆን መጣ። لعالم برهان لمستت متى لعالم يسطو برهان من دمه بيتيق معنا سو بيملسو بكلل لنغراچو اغزابير لعالم يسوس ود عالم يزوت متو يانصباركو برهان ديرا نغر ادلم يانصباركو برهان عند نو اني ليج بون كوبت ملك انانته من دلناچو ليجوش ناتو يمناغنيو برهان اسول اباتي انداله يمچرشاو قرنيا ما اباتي بل اندترانو استمرواچو استمرواچو كيده بوالا يسوس مچرشا امدياله بات አሁን እነዚህ ሰዎች እኔን ስፔሻል እንደሆንኩ ኃይለኛ ፈጓሽ እንደሆንኩ የተለየ ፍጥሩ እንደሆንኩ ከማየት ወጣው እኔ እናንተ ወዳለንበት ህብረት ምን አድርጓል ገብቷል አሁን እኔ እናንተ አባ ብለን አንተ ደግሞ ልጄ ብለን እንደምንጠራኝ እነሱም አባቴ ብለው መጥራት ወደሚችሉበት ብርሃን ምን አድርጓል ከዚህ በላይ ሚሽን የለም የኢየሱስ ሚሽን የሚተካለለው በአንድ ነገር ነው ኢየሱስ አባቴ ብሎ እንደጠራ አንተ ምንድነው ለዚህ ነው የኢየሱስ ክርስቶስን አምላክና ምን ነው አባት የበለጠ ምን እንድታደርጉ ኢየሱስ ልጅ በሆነበት መልኩ ኢየሱስ በተወደደበት መልኩ እኛም ያን ያህል ወደዚህ ልጅነት ምን አርገናል ተጣጣናል እኛ አላወቅነው በዚህ መልኩ እኔ ያለኝ ብሎ ማንንም ያስበለም ግን በኋላ ከኢየሱስ ጋር ከተማርን በኋላ ወደዚህ ክብሩ ስንመጣለን አሁን ኢየሱስ ክርስቶስ እንደዚህ ነው እንደዚህ ያደርጋል ከሚለው ወተን እኛም ወደ ማድረግ እንደምንመጣ እናቃለን ሊቆ እዚላቸዋል ዮሐንስ ወንጌል ምዕራፍ 3 ላይ ያ ፈሪሳዊ አስተማሪ ሶዬ ያውዲ አስተማሪ ማን ነው ኒቆዲሞስ ነው አይደል የመጀመሪያ መጣና መናስ ኢየሱስ እግዚአብሔር ካንተ ጋር ካልሆነ በስተቀር ይሄንን ታምራት ሊሰራ የሚችል ማንንም እንደይላቃለው አለ ኢየሱስ እዚህ ጋር ወደ ማስተማር ገባ እንደሱ አይደለም አለ እኔ ብቻ ስለሆንኩ አይደለም ለምን ትክክለኛ ቋንቋ አይደለም የተናገረው ዛጋ ለምን በኋላ ኢየሱስ ያደረገው ነገር አላደረገውም እንደ ሰዎች አድርጓል አላደረገው አድርጓል ግን ኢየሱስ እና ለመሰላችሁ ዛካ ያስተማር እንዲህ ሲለው yes yes ማለት ነበርበት ኢየሱስ ወዲያው ወለው ማስተማር ጀመረ እንግዲህ ስማ እስራኤል መምርኮን ክልንግራለው አለ ሰው
ዳግመኛ ካልተወለደ በስተቀር የእግዚአብሔር መንግስት ላይ ስለዚህ እኔ ያደረኩት ያለሁት የማቀውን መንግስትን ካለኝ ህብረት ተነሳ ይሄን ነው የተነኩሩ አንተ ደግሞ እየኖርክ ያለው ከመጣቀው ዓለም ጋር ነው በስጋ ዓለም ውስጥ ያለንን ህብረት አሁን እንደሰው ስለኖርን በስጋ አባቶቻችን ስለኖርን የስጋ አባቶቻችን ካለን ህብረት ውስጥ ስለኖርን አባቶቻችን ጋር ያለውን በስጋ አባቶቻችን ጋር ያለውን ማንኛውንም ነገር ሰው ማድረግ ለሱ ቀላል ነው ለምን አብሮ የተሳተፈውን አብሮ ህብረት ያደረገውን ነገር ሁሉ መኖር ምን ነው ቀላል ነው እኔም የሰማይ አባቴ ጋር ካለኝ ህብረትና አንድነት ተነሳ እነዚህ ነገር ምን አደርጋለሁ እሰራዋለሁ አደርጋለሁ ታምሩን እሰራለሁ አንተም መንፈስ ነህ ከእግዚአብሔር ተወልደሃል ከመንፈስ የተወለደ ምን ነው ከስጋ የተወለደ ምን ነው ስለዚህ አሁን የእግዚአብሔር መንግስት ውስጥ ሰማይ አባቴን ስታውቅ ከሰማይ አባቱ ጋር ካለ አንድነትና ህብረት ተነሳ ዛሬ የሚባሉት ነገሮች ሁሉ ታደርጋለህ ስለዚህ እግዚአብሔር መንግስት ውስጥ ወደዚህ አይነት አንድነት ውስጥ ካልገባ ያንን መንግስት ሊገልጥና ሊያሳይ የሚችል ስራ ልሰራ አትችልም ስለዚህ ኢየሱስ ምንድነው ነገረው ማለት ነው ስለ ህብረት ነገረው ስለ አንድነት ነገረው